ትናንትና ያገኘዋት ልጅ ደግሞ ለየት ትላለች። እኔ ቢራ በደገምኩ ቁጥር እሷ ዱለት ደግማለች። ፍቅረኛዬን ማመን ያቆንኩት ክፍለ ሀገር ይጃለው ብላኝ ቤት ከሌላ ሴት ጋር ተኝቼ ያያዘችኝ ቀን ነው። ጎንደር ውስጥ ወልደ ሀያተ ስሙን እኔ ነኝ ማውጣለት ይያለ ስትሰማ ይሁት አንበርብር ሊለኝ እኮ ነው። መኪና የነዳ የድሮ ፍቅረኛን ከሌላ ወንድ ጋር ስታያት እስቲ አይን ጨፍኖ መንዳት ለለማመድ። ጀማሪ ትራፊክ ያስቆመና ምን አጠፋው ስትለው ራበኝ። ሳታውቅ የገዛ ከውን እንቁላል ጥለከው ማዘር ከጓዳ ምንድነው የተሰበረው ስትለ ቅስሜ ነው።